ሰላም ሰላም፣ እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ ወይ? በእያላችሁበት ሰላምና ጤና እየተመኘው ዛሬ ደግሞ ይህንን ቆንጆ የሆነ ፉል አብረን እንሰራለን። በጣም በቆንጆ ሁኔታ ማለት ነው። ከዛ በፊት ግን ይህን ቪዲዮ የምታዩ እባካችሁን ሰብስክራይብ አድርጉ። ሰብስክራይብ ያላረጋችሁ ሰዎች ማለት ነው፣ እዚህ ጋር ያሳየኋችሁ የባቄላ ነው ማለት ነው። ባቄላ የተቀቀለ ባቄላ ማለት ነው። እዚህ ጋር ሽንኩርት ተልጦ የተከተፈ፣ ቃሪያ የተከተፈ እና ቲማቲም የተከተፈ እና እዛ ጋር ደግሞ ቅቤ ያለኝ እንዲሁም ዘይት፣ ጨው እና ከሙን አለኝ እዚህ ጋር እና አሁን ስራችን እንጀምራለን ማለት ነው። ወደ ስራችን እንገባለን። አሁን መጀመሪያ የምናደርገው ባቄላችንን በደንብ አድርገን እንፈጨዋለን ማለት ነው። እንደዚህ አይነት ነገር ካላችሁ ወይም ሌላ መጠቀም የምትፈልጉትን ተጠቅማችሁ እንፈጨዋለን ማለት ነው። ልክ እንደዚህ እንዲህ ላም አድርገን እንፈጨዋለን። ከዛ የምናደርገው በሞቀ መጥበሻችን ላይ ዘይት፣ ሽንኩርት እንጨምራለን ማለት ነው። እንደዚህ እንደምታዩት። ከዛ ሽንኩርታችን በዚህ ሁኔታ መብሰል ሲጀምር ማለት ነው ቲማቲማችን እንጨምራለን። ከዛ ቲማቲማችንን ከጨመርን በኋላ ቃሪያችንንም አብረን ነው የምንጨምረው፣ እንደዚህ እንደምታዩት። ከዛ እንደዚህ በምታዩት ሁኔታ በማመሰያ ነካ ነካ ካደረግነው በኋላ እንዲቁላላ እንተዋለን ማለት ነው። በዚህ ሁኔታ እንደዚህ መብሰል ሲጀምር ማለት ነው፣ ያው ቼክ እያደረግነው ልክ በዚህ ሁኔታ እንዲህ እየበሰለልን ሲመጣ ሌላውን ግብዓት መጨመር እንጀምራለን ማለት ነው። አሁን የምንጨምረው ባቄላችንን ነው። ቅድም የፈጨነውን ባቄላ በሙሉ እንጨምራለን ማለት ነው። ልክ በዚህ ሁኔታ ጨምረን ከጨረስን በኋላ እሱንም በማመስያ እንነካካውና በደንብ እንዲንተከተክ እናደርገዋለን ማለት ነው። በደንብ ነው የምናበስለው። በደንብ መንተክተክ አለበት፣ ቆንጆ ጣዕም እንዲመጣልን ማለት ነው። ከዛ በዚህ ሁኔታ እንደዚህ በደንብ ከተንተከተከ በኋላ እንደዚህ ቆንጆ ሆኖ ይመጣል ማለት ነው። አድርገው እንደምታዩት ከሙን እጨምራለሁ። እና ጨው እዚህ ጋር ተጠንቀቁ፣ ባቄላችን ጨው ይኖረዋል። ስለዚህ ብዙ እንዳይበዛብን ማለት ነው። አሁን ትንሽ ነው የጨመርኩት ማለት ነው ጨው። እና በዚህ ሁኔታ እናማስልና በደንብ አሁንም እንዲንተከተክ እናደርገዋለን ማለት ነው። አሁን ትንሽ ቅቤ መጀመሪያም እንደዚህ ጨምርና አንድ ላይ እንዲንተከተክ አደርጋለሁ። ቅቤ እኔ የተጠቀምኩት የወጥ ቅቤ ነው፣ የአበሻ እንደምናነጥረው አድርገ የምናነጥረው ማለት ነው። የገበታ ቅቤ አይደለም ለማለት ነው። እና በዚህ ሁኔታ ያለ እንዲንተከተክ ከተው ነው በኋላ እንደዚህ ቆንጆ ሆኖ ያልቃል ማለት ነው። እንደዚህ በዚህ ሁኔታ ቆንጆ ሆኗል። እና አሁን የቀረውን ቅቤ ደግሞ ጨምራለሁ ማለት ነው። በምታዩት መልኩ ያው ፉል ቅቤ ይፈልጋልና እንደዛ ጨምራለሁ ማለት ነው። እዩት ሲያምር፣ በጣም ቆንጆ ሆኖ ተሰርቷል። እና እንደምትሞክሩት ተስፋ አለኝ። ፉል የማይወድ መቼስ የለም። እና ሞክሩት ሰርታችሁ ማለት ነው።
እናዚህ ጋር የተጠቀምኩት አንድ ቃሪያ ነው። ቆረጥ ቆረጥ አርገ ጀስ ለመልኩ ቁጭ አርገዋለሁ ማለት ነው። እንደዚህ እንደምታዩት እና አሁን የገበታ ሳኔ ላይ አቅርብ ያለው እና ትንሽ ቅቤ ከላይ ሞር ጨምር ያለው እና በምትፈልጉት መጠቀም ይችላላችሁ። በፒታ ብሬድ መብላት ይችላላችሁ። እኔ በዳቦ ነው እና በዳቦም አሪፍ ነው እና በፈለጋችሁት ነገር መብላት ይችላላችሁ ማለት ነው። በዚህ ሁኔታ አሳምሬ አቅርቤዋለሁ ማለት ነው ለገበታ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ላይክ አድርጉ፣ ኮመንት አድርጉ፣ ሼር አድርጉ። እንዲሁም አዳዲሶች ሰብስክራይብ በማድረግ ቤተሰብ ሁኑ እና በዚህ ሁኔታ የዛሬውን ቪዲዮዬን ጨርሻለሁ ማለት ነው። ያለንን ደግሞ ተጠቅመን በቤት ውስጥ ሌሎች ምግቦችን አንድ ላይ ማቅረብ እንችላለን በዚህ ሁኔታ ማለት ነው። እዚህ ጋር የተጠቀምኩት የቲማቲም ስልስ እና እንቁላል ነው ማለት ነው። እና በዚህ ሁኔታ ቆንጆ ሆኗል። እንደምታዩት ማለት ነው። እንግዲህ የዛሬ ቪዲዮ በዚህ ያበቃል። በጣም አመሰግናለሁ ስለተከታተላችሁኝ፣ ጊዜያችሁን ሰጥታችሁ ስላያችሁልኝ ቪዲዮዬን አመሰግናለሁ። ጥያቄ ካላችሁ በኮመንት አሳውቁኝ። Thank you for watching.